የግብረ ገብነት የሙያና መሰል የትምህርት አይነቶች የተካተቱበት አዲሱ ስርዓተ ትምህርት ዘንድሮ ተግባራዊ መደረግ ይጀምራል ተብሏል ከአንደኛ እስከ ስምንተኛ ክፍል ያለው አዲሱ ስርዓተ ትምህርት ዘንድሮ መሰጠት የሚጀምረው በሀገር አቀፍ ደረጃ እንደሆነም ተገልጿል የአዲስ አበባ ትምህርት ቢሮ በተለይ ለኢቤስ አዲስ ነገር እንዳስታወቀው አዲሱ ስርዓተ ትምህርት የትምህርት ጥራትን ለማስጠበቅ የሚያግዝ ሲሆን ይህም ተግባራዊ ሲደረግ ሁሉን አቀፍ ለውጥ ማምጣት ይቻላል ተብሎ እንደሚታመንም ነግሮናል በሀገር አቀፍ ደረጃ ዘንድሮ ተግባራዊ መደረግ ይጀምራል የተባለው ስርዓተ ትምህርቱ በአዲስ አበባ በተመረጡ ትምህርት ቤቶች ላይ ብቻ እንደሚተገበርም ለመስማት ችለናል በሌላ ከትምህርት ጋር የተያዘ ዜና የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የ2014 ዓም የ 12 ክፍል ብሔራዊ ፈተና በአዲስ አበባ ዩኒቨርሲቲ ኮተቤ ትምህርት ዩኒቨርሲቲ ሲቪል ሰርቪስ ዩኒቨርሲቲ ና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንደሚሰጥ ገልጿል ቢሮው ፈተናው ከሚሰጥባቸው ከፍተኛ ትምህርት ተቋማት አመራሮች ጋር በመከረበት ወቅት ፈተናውን ለመስጠት የቅድመ ዝግጅት ስራዎች የተሰሩ መሆናቸውንም ጠቁሟል በአዲስ አበባ 49203 ተማሪዎች ፈተናውን ለመውሰድ መመዝገባቸውንና ፈተናውም ከመስከረም 30 ቀን 2015 አ ም ጀምሮ እንደሚሰጥ ያመለከተው ቢሮ በቅድሚያ የማህበራዊ ሳይንስ ተማሪዎች በመቀጠል ደግሞ የተፈጥሮ ሳይንስ ተማሪዎች እንደሚፈተኑ አስታውቋል ተፈታኞች በፈተና ወቅት የምግብና የመኝታ አገልግሎቶችን በየተቋማቱ እንደሚያገኙ ያመለከተው ቢሮ ፈተናው ለመጀመሪያ ጊዜ በከፍተኛ ትምህርት ተቋማት ቅጥር ግቢ ውስጥ የሚሰጥ መሆኑን ተከትሎ ተቋማት መሆኑ ጉዳይ የሚመለከታቸው ባለድርሻ አካላት አስፈላጊውን ዝግጅት ማድረግ እንዳለባቸውም አስገንዝቧል የውጭ ጉዳይ ሚኒስቴር ና የገንዘብ ሚኒስቴር ከኢትዮጵያ ዲያስፖራ አገልግሎት ጋር በመተባበር ለአንድወር ወር የሚቆይ የዓለም አቀፍ የገቢ ማሰባሰቢያ ንቅናቄ መርሃ ግብር ጀምረዋል የመርሃ ግብሩ ዓላማ በኢትዮጵያ ላለው ወቅታዊ ሁኔታ ሀብት ለማሰባሰብ ነውም ተብሏል በዚሁ መርሃ ግብር ላይ አቶ አህመድ ሽዴ አምባሳደር ብርቱካናያ ነው በሁሉም አገራት የሚገኙ የኢትዮጵያ ኤምባሲዎች የገቢ ማሰባሰቢያ ንቅናቄውን እንዲቀላቀሉ ጥር ያቅርበዋል ነው የተባለው በተጨማሪም በሁሉም አገራት የሚገኙ የኢትዮጵያ ኤምባሲዎች ና ሚስዮኖች ውስጥ የተደራጁ የገቢ አሰባሳቢ አስተባባሪዎች ከትውልድ ኢትዮጵያውያን ዲያስፖራ አባላት ና ከኢትዮጵያ ወዳጆች ጋር ቴክኖሎጂዎችን በመጠቀም የገቢ ማሰባሰብ ስራውን እንዲያቀላጥፉ ተጠይቋል ሲል የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ላይ አስፍሯል የተደዳሽ ተመልካቾቻችን እየተከታተላቸው የምትገኙት ከቤስ ቴሌቪዥን የሚተላለፍላችሁን የኩለቀኑን ቀኑን አዲስ ነገር ዜናችን ነው ቢዝነስ ነክ የሆኑ መረጃዎችን ደግሞ እንንገራችሁ ቻይና ባለፉት ሁለት አመታት ከኢትዮጵያ ወደ 5880 ቶን የሚጠጋ ቡና መግዛቷ ተገልጿል ከዚህ የወጪ ንግድ ኢትዮጵያ 34 ሚሊዮን ዶላር ማግኘት መቻሏም የተነገረ ሲሆን ገቢው ከአምኖ ተመሳሳይ ወቅት ጋር ሲነጻጸርም የ31 በመቶ ብልጫ አለው ተብሏል ኢትዮጵያ ወደ ቻይና የምትልከው ቡና በየጊዜው በጥፍ እያደገ ይገኛል ያለው የሲጂቲኤን ዘገባ ቻይና የኢትዮጵያ ቡናን በብዛት ከሚገዙ ሀገራት መካከል በስምንተኛ ደረጃ ላይ እንደምትገኝም ጠቁሟል ከዚሁ ጋር በተያያዘ የኢትዮጵያ ቡናና ሻይ ባለስልጣን በአለም አቀፍ ደረጃ የኢትዮጵያን ቡና ተመራጭ ለማድረግ ጥራት ላይ በማተኮር እንደሚሰራም አስታውቋል የኢትዮጵያ አየር መንገድ በቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ ባለ አምስት ኮኮብ ሆቴል መክፈቱን አስታውቋል የሆቴሉ መከፈት የቦሌ ኤርፖርትን ዋና የመደረሻ ማዕከል አድርገው ለሚንቀሳቀሱ መንገደኞችና አየር መንገዱን ለሚጠቀሙ ሌሎች አየር መንገዶች ምቾት እንደሚፈጥር የጠቀሰው አየር መንገዱ ሆቴሉ ከመንገደኞች ማስተናገጃ ተርሚናል ሁለት ጋር የተገናኘና ለመሳፈሪያ በሮችም ቅርብ እንደሆነም ተነግሯል ስካይላይት በተባለው ሆቴል ስር ይተዳደራል የተባለው ይህ ሆቴል ግንባታው ከሁለት ዓመታት በላይ የፈጀ ሲሆን በአሁኑ ሰዓት በመጀመሪያ የመጀመሪያው ምዕራፍ 41 የእንግዳ ማረፊያ ክፍሎች ተጠናቀው ዝግጁ መሆናቸውንና በአጠቃላይ ደግሞ 97 የመኝታ ክፍሎችን እንዳካተተ ከአየር መንገዱ የማህበራዊ ትስስር ገጽ ላይ ተመልክተናል